ዜጎች ገንዘባቸውን በተለያዩ የባንክ ተቋማት ያስቀምጣሉ ይህንን የሚያደርጉትም ባንኩን አምነው ከዛም ሲያልፍ ደግሞ መንግስትን አምነው ነው ነገር ግን እስካሁን ድረስ ባለው ሁናቴ የኢትዮጵያ የንግድ ባንኮች ላይ የመውደቅ አደጋ ቢከሰት የዜጎች ገንዘብ ዋስትና እስከሄድ ድረስ ነው የሚለው ጥያቄ በንጥልጥል ቆይተዋል ዛሬ የብሔራዊ ባንክና የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በጋራ በሰጡት መግለጫ እስከ 100 ሺህ ብር ባንክ ውስጥ ገንዘብ ላስቀመጡ ዜጎች በዋስትና ተሰጥቷል የተቀማጭ ገንዘብ መድን ፈንድ አልነበረንም ከዚህ በፊት ወይንም ደግሞ ግልጽ የሆነ የተቀማጭ ገንዘብ መድን ፈንድ ከዚህ በፊት አልነበረንም ምናልባት የፋይናንስ ተቋማት አይበለውና ቢወድቁ ትልቅ አስቸጋሪ ሁኔታ ላይ መግባት ይቻል ነበር የግብር ግብር ከፋዮች ገንዘብ ወስደን እንኑ ለማስፈጸም እንገደድ ነበር ስውር የመድን ስርአት አለ ብለን ስለምናስብ ማለት ነው መንግስት መቸም ይህን ፕሮቴክት ማድረግ ኃላፊነት ስላለበት ግን ብዙ ኪሳራ ውስጥ ገብቶ ነው ያንን ማድረግ የሚችለው አሁን ግን ግልጽ የሆነ የመድን ሽፋን መዘርጋቱ ለፋይናንስ ሴክተሩ ትልቅ የአመኔታ ምንጭ ነው ብለን እነው የምናስበው ኢትዮጵያ ውስጥ በባንክ ገንዘብ ካስቀመጡ ሰዎች ውስጥ 95 በመቶ ያሉ ያስቀመጡት ገንዘብ 0 ሽብር በታች ነው ስለሆነም በባንክ ያለን ገንዘብ ዋስትና እንዲገባለት መንግስት ስራ መጀመሩ ብዙሃኑን ተጠቃሚ ያደርጋል ተብሏል የገንዘብ ተቋማትንም ጤንነት ያስጠብቃል ሁለት አላማ አለው አንደኛው የፋይናንስ ዘርፍን ጤንነት መጠበቅ ነው የመጀመሪያውና ዋነኛው ሁለተኛው ከዚህ ጋር ተያይዞ የአስቀማጮችን ጥቅም የሚጠብቅ ነው ይሄ ፈንድ ብሔራዊ ባንክ የሚቆጣጠራቸው ንግድ ባንኮች ንግድ ባንኮች ስንል የኢትዮጵያ ንግድ ባንክን ብቻ አይደለም የግል ንግድ ባንኮችንም ጨምሮ ንግድ ባንኮችን በሙሉ እና የአነስተኛ ፋይናንስ ተቋማት የፈንዱ አባል ናቸው ማለት ነው የተቀማጭ መድን ገንዘብ ፈንድ በዓለማችን 147 ሀገራት ተግባራዊ አድርጎታል። ኢትዮጵያ አሁን 148ኛ ሀገር መሆኗ ነው ይህም የፋይናንስ ስርዓቱ ዋስትና ኖሮት የተሻለ አገልግሎት ለዜጎች እንዲሰጥም የሚያስችል ነው አዲስ የተቋቋመው የኢትዮጵያ የተቀማጭ ገንዘብ መድን ፈንድ አረቦን ወይም ፕሪሚየም ከአባል ንግድ ባንኮች ያስከፍላል የሚቀበለውም የአረቦን መጠን ከተቀማጭ ሂሳቡ 03 በመቶ ያህሉን ብቻ ነው ተቋማት ከአባል ተቋማት ከሚባሉት ፕሪሚየም እንሰበስባለን የሰበሰብነውን ፕሪሚየም ደግሞ የፈንዱን ሀብት ከፍ ለማድረግ እንዲያድግ ኢንቨስት እናደረጋለን ብዙ ጊዜ ኢንቨስት የምናደርገው በመንግስት ግምጃ ቤት ሰነድ ላይ ነው ኢዚሊ ሊኩዲት አርግን ነገ መክፈል የምንችለው ላይ ነው ኢንቨስት የምንደረገው ስለዚህ ይሄ ትልቁ ስራችን ነው ሌላ ችግሩ ሲከሰት ክፍያው መፈጸም ነው ለነዚህ ገንዘብ አስቀማጮች ማለት ነው ፈንዱ የዋስትና ሽፋን የሚሰጠው ለሁሉም ዜጎች ቢሆንም ከ ሺህ ብር በላይ ላለ ተቀማጭ ገንዘብ ግን ዋስትና አይሰጥም ኬቨር የሚደረገው ቁጠባ እስከ መቶ ሺህ ብር ብቻ ያለው ነው ለምሳሌ አንድ ሰው በአንድ ሂሳብ ውስጥ አንድ ሚሊዮን ካለው ከአንድ ሚሊዮን ውስጥ እስከ መቶ ሺህ ብር ብቻ ያለው ነው ፈንዱ ኬቨር የሚያደርገው ማለት ነው ስለዚህ ከዛሬ ጀምሮ ወይም ደግሞ ካሁን በኋላ በእያንዳንዱ ባንክ ውስጥ በእያንዳንዱ ማይክሮ ፋይናንስ ውስጥ ያለው ቁጠባ እስከ መቶ ሺህ ብር ያለው ኢንሹራንስ አለው ማለት ነው አንድ መቶ ሺህ ብር አላነሰም ወይ ተብሎ ለቀረበላቸው ጥያቄ ኃላፊዎቹ በሰጡት ምላሽ አብዛኛው ዜጋ ያለው ተቀማጭ ገንዘብ ይህ ብቻ በመሆኑ ለጥቂት ሰዎች ተብሎ ዋስትናው ከፍ ማድረግ አስፈላጊ ሆኖ አልተገኘም ሆኖም የአስቀማጮች የገንዘብ መጠን እየጨመረ በመጣ ቁጥር ለወደፊት ማስተካከያ ሊደረግበት እንደሚችል የብሔራዊ ባንክና የኢትዮጵያ ተቀማጭ ገንዘብ መድን ፈንድ አስታውቀዋል